باستر بنيامين قداي سمتاتو حال سأدك أتأنا اسكا سببر سميج رو درسي قباني عالس أنا يواستر نامبتونا كبرة بوليس بزي قداي كرالو بالي لاشلو تدقمو يهجزي كتارو تياكي كرابابت فرد بيت لهونيتا عمجي هونو اسقداجوني سو يوم التاسر باكينو لكينو بلو كامنا جزي كتارو يفاكدالي لا كمنجست يهجو تشولو يبلاي يهجو تشولو انات مهونون هلا توم تاوك عالاتو አሁን ግን ዋስትና እየተከለከለ ያለው የስር ፍርድ ቤት ዋስትና ፈቅዷል ለቀቀው ብሏል ያልተከለከለ ነገር እንደተፈቀደ ይቆጠራል እያልን የምንጠቅሰው የስነ ስርዓት የፕሮሲጀራል ፊሎሶፊ እዚ ላይ ይሰራ ዛሬ ይሄንን ውሳኔ ነው ምን ተቸው ዛሬ ስለ ዋስትና ጉዳይ እናወራለን ፓስተር ቢንያምን ጉዳይ ሰምታችኋል እንግዲህ በፍርድ ቤት ፈቃድ بوليس بقى ጊዜ ቀጠሮ መሰረት ሲታሰር ቆየ በመጨረሻ ፍርድ ቤት ውስጥ ካሁን ይሰጠው ጊዜ በቃል በሚል የዋስትና መብቱን አከበረ ፖሊስ በዚህ ጉዳይ ቀራለው ይግባኛል ጸደቀ ጸና እስከ ሰበር ሰሚችሎ ድረስ ይግባኛል ጸና ከዛ በኋላ በሌላ ችሎት ደግሞ የጊዜ ቀጠሮ ጥያቄ ቀረበበት ይሄንን መነሻ አድርገን የዋስትና ህጋችን ምንድነው የሚለውን ዛሬ እንነጋገራለን እንግዲህ በወንጀል ስነ ስርዓት ህጋችን አንቀጽ 75 ላይ በዋስትና ወረቀት እንዳይለቀቅ በፍርድ ቤት ያልተፈቀደ ከሆነ ዋስትና የተከለከለው ሰው የተጠረጠረው ሰው ማለት ነው ይግባኝ ማለት እንደሚችል በግልጽ ቋንቋ ተቀምጦ ይገኛል በዚህ ድንጋጌ ወይም በሌላ ድንጋጌ ላይ ግን ፖሊስ ለተጠረጣሪው ዋስትና ተፈቅዶለታል ይሄ ደግሞ በአግባቡ አይደለም በማለት ይግባኝ እንደሚል አልተደነገገ ታዲያ ይሄ ካልሆነ ህጉ ይሄንን ካላለ ይሄ ልማድ ከየት መጣ ካልን እንግዲህ ፍርድ ቤቶች ከዚህ በፊት በሰጡት ውሳኔ መሰረት ተጠርጣሪ ዋስትና ሲከለከል ይግባኝ እንዲል ከተፈቀደ ፖሊስ ደግሞ ዋስትና ሲፈቀድ ይግባኝ እንዲል መፍቀድ ለተከራካሪዎቹ የእኩልነት መብትን ወይም ኢኳሊቲ ኦፍ አርምን ማረጋገጥ ነው በሚል በሰጡት ውሳኔ የተነሳ ነው ዛሬ ይሄንን ውሳኔ ነው ምን ተቸው ዛሬ ይሄንን ልማድ ነው ምን ተቸው ህጋችን በርግጥ ይሄንን ይግባኝ ይፈቅዳል ወይ እንግዲህ ይሄንን ለማለት ከህገ መንግስታችን እንነሳለን ህገ መንግስት የህጎች ሁሉ የበላይ የህጎች ሁሉ እናት መሆኑን ሁላችሁም ታውቃላችሁ በህገ መንግስቱ አንቀጽ 196 ላይ በህግ በግልጽ ካልተደነገገ በስተቀር ዋስትና መብት ነው ይላል ከዚህ ድንጋጌ ምን እንረዳ ዋስትና መርህ ነው ፕሪንሲፕል ነው ማለት ነው ስለዚህ ዋስትና የምትከለከለው በልዩ ሁኔታ ወይም በበስተቀር ወይም በኤክሰፕሽን ነው ማለት አንድ ነገር ፕሪንሲፕል ካልሆነ ኤክሰፕሽን ካልሆነ ደግሞ በጥንቃቄ በጠባቡ ነው መተርጎም ያለበት ምክንያቱም መርሁ በዋስትና ውጣ የሚል በመሆኑ ምክንያት በዋስትና ማትወጣባቸው ነገሮች በግልጽ በህግ ተደነገጉ መሆን አለባቸው ማለት ነው በግልጽ በህግ ያልተደነገጉ ከሆነ ደግሞ አልተፈቀዱ ማለት ያልተከለከለ ነገር እንደተፈቀደ ይቆጠራል እያልን የምንጠቅሰው የስነ ስርዓት የፕሮሲጀራል ፊሎሶፊ እዚ ላይ አይሰራም ለምንድን ነው የማይሰራው ህገ መንግስቱ አንቀጽ 196 ከልክሏል ዋስትና ሊከለከል የሚችለው በግልጽ በህግ ተደንግጎ ሲገኝ ነው ይላል በስነ ስርዓት ህጋችን አንቀጽ 63 ላይ ብቻ ነው አንድ ሰው ዋስ የሚያጣበት ነገር የተደነገገው እንደዚሁም በራሱ በህገ መንግስቱ አንቀጽ 19 ላይ ፍርድ ቤት ለሁኔታው አመቺ ሆኖ አስገዳጅ ሆኖ ሰውየው መታሰር በቂ ነው ልክ ነው ብሎ ካመነ ጊዜ ቀጠሮ ይፈቅዳል ይላል ስለዚህ የስር ፍርድ ቤት ጉዳዩ ቀረበለት ፍርድ ቤት ጊዜ ቀጠሮ መስጠት በቂና ምክንያታዊ ነው ብሎ ካመነ ይፈቅዳል ይሄ ህግም ይፈቅደው ምክንያት ነው ማለት ነው እንደዚሁም በስነ ስርዓት ህግ አንቀጽ 63 ላይ በተመለከቱት ምክንያቶች ከወጣ ማስረጃ ያጠፋል ሌላ ወንጀል ይፈጽማል ወይም ጉዳዩ ከባድ በመሆኑ ምክንያት ሰው ስለሞተበት የተባሉ በተዘረዘሩት ጉዳዮች ላይ ብቻ ዋስትና ሊከለከል ይችላል አሁን ግን ዋስትና እየተከለከለ ያለው የስር ፍርድ ቤት ዋስትና ፈቅዷል ለቀቀው ብሏል አይ ይግባኝ ይላልው በሚል ይግባኝ ስኪል ድረስ ባለው ጊዜ ውስጥ ይታሰራል የይግባኝ ክርክሩ እስኪ ደረግ ይታሰራል የይግባኝ ሰሚ ፍርድ ቤት በጉዳዩ ላይ ውሳኔ እስኪሰጥ ድረስ ይታሰራል ማን ከሰጠም በኋላ ይታሰራል እስኪፈታ ሌላ ፍርድ ቤት ሄደን ይግባኝ እናላለን እስኪሉን ድረስ ይታሰራል ይሄ መታሰር በህግ ቁና የሌለው ህገወጥ እስር ነው ህጋዊ እስር አይደለም ምክንያቱም በህገ መንግስቱ አንቀጽ 19 ላይ በህግ በግልጽ ካልተደነገገ በስተቀር ማንም ሰው በዋስ መውጣት አለበት ይላል
ፖሊስ ይግባኝ ማለት እንደሚችል የሚደነግግ ህግ የለም በገመን በወንጀል ስነ ስርዓቱ አንቀጽ 75 ላይ ያለው የተጠረጠረው ሰው ብቻ ዋስትና ሲከለከል ይግባኝ ይላል ማለት ይሄ ነው በህግ ተደነገገው ስለዚህ በህግ ካልተደነገገ አይቻልም ማለት ስለዚህ ያልተፈቀደ እንደተፈቀደ ያልተከለከለ እንደተፈቀደ ይቆጠራል የሚል መርህ እዚህ ጋር ያሰራም ማለት ነው ይሄንን ጉዳይ በተመለከተ በሌላ ፕሮሲጀር ጉዳዮች ሊፈቀድ ይችላል ይሄ ህገ መንግስታዊ ጉዳይ ነው ይሄ መሰረታዊ የሰብአዊ መብት ጉዳይ ነው ስለዚህ በጠባቡ እና ህግን መሰረት በማድረግ መተርጎም አለበት ፍርድ ቤቶቻችን ይሄንን ጉዳይ ወደፊት ያስተካክሉታል የሚል እምነት አለኝ ለምንድን ነው ታዲያ ፍርድ ቤት ይሄንን ነገር የፈቀደው ነው ፍርድ ቤቶች ይሄንን ነገር የፈቀዱበት መሰረታዊ ምክንያት በአንዳንድ ጉዳዮች እንደምታውቁት በእንደዚህ አይነት ጉዳይ ይሄኛው ፍርድ ቤት የሰጠው ጉዳይ የመጨረሻ ነው ይባላል ለምንድን ነው ከጉዳዩ አይነት የተነሳ በይግባኝ ያልተገባ የመብት ጥበት መጣስ እንዳይኖር ህጉ ያስቀመጠው ከለላ የስር ፍርድ ቤት ለዚህ ጉዳይ በቂ ነው የጊዜ ቀጠሮ ጉዳይ መፍቀድና የመከልከልን ጉዳይ የስር ፍርድ ቤት ቢወስነው ይበቃል ይግባኝም አያስፈልግም ብሎ ስላመነ ነው ለፖሊስ ይግባኝ መብት ያልሰጠው በሌላ በኩል ዋስትና መሰረታዊ የሰብአዊ መብት ጉዳይ ስለሆነ ነው ተጠርጣሪው ዋስትና ሲከለከል ይግባኝ እንዲል የተፈቀደለት ሰላም